አሁንም አሁንም ለበላይ እኔ ለቀኝለት ለበላይ ያንሰበታል እንጂ ለበላይ መቼም አይበዛበት ለበላይ የጀግናው በላይ ዘለቀ የትውልድ ሀረግ አሁንም አሁንም ለበላይ እኔ ለቀኝለት ለበላይ ያንሰበታል እንጂ ለበላይ መቼም አይበዛበት ባለፈው ሰሞን ጎጃም ቢወለድም በላይ ኦሮሞ ነው የሚል ግጥም ያለው አዲስ ዘፈን ተለቆ ነበር። የግጥሙ ሐሳብ ባለቤት የውቀት ጾመኛው የሻቢያው ሰላይ ተስፋዬ ገብረአብ ነው። ተስፋዬ ገብረአብን በቡርቃ ዝምታ ድርሰቱ የሚተቹት ኢትዮጵያውያንን የሚሉ አንዳንድ ፕሮፌሰሮች ደግሞ ከሰሞኑ ሲያትል ላይ በተካሄደ አንድ ጉባኤ ላይ ተስፋዬ ገብረአብ ስለ በላይ ዘለቀ ኦሮሞነት የተናገረውን በማስተጋባት ተስፋዬን ለመስክርነት አብቅተውታል። ለወትሮ ምሁርነት ማለት አቀራረቡ በማስረጃ ይዋጀና ጭብጡ በዶሴ የተፈተገ እውነት ነገር ይነበር። ዘንድሮ ግን ምሁርነት ማለት ለሰይጣናዊ ዓላማው ሀገር ለማፍረስ በፈጠራ ታሪክ ላይ ተመስርቶ ሐውልት የቆመለት ልብ ወለድ የደረሰው ተስፋዬ ገብረአብ የፈጠረውን ታሪክ አገር ለማዳን ተሰበሰብን ብለው የአገር አፍራሹን ሴራ ለመስክርነት የሚያስቆጥር የአይነ ህሊናና የዝነ ልቡና መታወር ሆኗል። ተስፋዬ ገብረአብ የሚባለው የሻቢያ ሰላይ ከሁለት ዓመታት በፊት በተካነበት የእባብ ልቡ እየተሳበ በላይ ዘለቀ ኦሮሞ ነው። ሙሉ ስሙም በላይ ዘለቀ ላቀው ቂልጡ አያና ገልገል ይባላል ሲል በሬ ወለደ ጻፈ። ተስፋዬን ተቀብለው የኦነግ ዶክተሮች የወዲ ገብረአብን ፈጠራ በስፋት አስተጋቡ። ለሚታዘብ ሁልጊዜ የሚገርመው የኦነግ ዶክተሮች ተስፋዬ ፈልስሞንካችሁ የሚላቸውን ሸቀጥ ምንጭ ከምን ብለው ሳይጠይቁ እንደወረደ ሐቅ አድርገው መቀበላቸው ነው። ተስፋዬ የወያኔ ፕሮጀክቶች የሆኑትን የቡርቃ ዝምታን እና ተራሮች ያንቀጠቀጠ ትውልድን የጻፈው በዚህ መልኩ በበሬ ወለደ ነበር። ለነገሩ ሳይመረምር የሚያስተጋባ ተቀባይ ስላለው ለምን ይጨነቃል? በዚህም የተነሳ በተስፋዬ ልብ ወለድ ኦሮሞ የሆነው በላይ ዘለቀ በኦነጋያን ዘንድ ደግሞ ቅቡል ሆነ። ድፍን ጎጃምና ሀገር በላይ የወንዶች ቁና እንኳን ለነጭ ገመድ ለሺ ዘመን ዘም አይደለም። ግጥምም ተጻፈና ጎጃም ቢወለድም በላይ ኦሮሞ ነው ተብሎ ተዘፈነለት። ይህ የተስፋዬ ትርክት ምሁር ነኝ በሚል ልሳን ሌሎችን በድንቁርና በሚከስ አንደበት ከኢትዮጵያ መውረድ እንቦጭ እንዘጭ መክሸፍ ነው በሚል ሐሳዊ ራሱ እንቦጭ እንዘጭ ብሎ መክሸፉንና የተስፋዬ ልሳን ደጋሚነት በአደባባይ አስመስክሯል። በላይ ጎጃም የተወለደ ኦሮሞ ቢሆን እንኳ ጎጃም ቢወለድም በላይ ኦሮሞ ነው ተብሎ ግጥም ይጻፋል ወይ በሚል የዘፈን ግጥም ሐያሲያንን ለመጠየቅ ሞክረን ነበር። ሁሉም የዘፈን ግጥም ሐያሲያን ትግራይ ቢወለድም እገሌ አማራ ነው፣ ሸዋ ቢወለድም እገሌ ትግሬ ነው፣ ሐረር ቢወለድም እገሌ ስሜን ነው፣ ናዝሬት ቢወለድም እገሌ ጋሞ ነው፣ ጎጃም ቢወለድም እገሌ ላስታ ነው ወዘተ የሚል ይዘት ያለው የዘፈን ግጥም በሙያ ዘመናቸው ውስጥ እንዳላጋጠማቸው፣ ያን አይነት ይዘት ያለው የዘፈን ግጥም በትምህርት ቤትም እንዳልተማሩ፣ ቢጻፍም የግጥሙ ጥራት በጣም ደካማና የወረደ እንደሆነ አስረድተውናል። ኦሮሞ የነበላይ የድሜ አጋሩ የሆኑ እንደነ ጀነራል ጃጋ መኬሎ አይነት ጀግና ኢትዮጵያን አርበኞችን አፍርቷል። ዘፈኑ ወይንም ግጥሙም የጻፉት የተስፋዬ ተማሪዎች ጎጃም ቢወለድም በላይ ኦሮሞ ነው የሚል ደካማና ሐሳብ የሌለው ዘፈን ከሚጽፉ እንደ በላይ ዘለቀ ጀግና ለሆኑት ለእውነተኛ ኦሮሞ ጀግና ኢትዮጵያዊ ለጀነራል ጃጋ ማኬሎ፣ ኮሎኔል አብዲሳጋ፣ ራስ ጎበና ዳጨ ወዘተ ትንሽ ዘፈኑን ቀየር አድርገው ቢዘፍኑ ዘፈኑ የእውነት ማስታወሻ ይሆን ነበር ብለውኛል። ኦነጋውያን ዋነኞቹን እነ ጀነራል ጃጋ ማኬሎን፣ ራስ መስፍን ስለሽን፣ ገረሱ ዱኪን፣ በቀለ ወያን የመሰሉ ስመጥር የኦሮሞ ተወላጅ የኢትዮጵያ አርበኞች ጎበናዎች ያሉ እያሸማቀቁና እያዋረዱ ለምን የነዚህ አርበኞች እድሜና የዘመን ጓድ የሆነውን ደጃዝማች በላይ ዘለቀን ኦሮሞ አድርገው ማክበር ፈለጉ? ለነገሩ አገራችን ውስጥ ያለው የዘር ፖለቲካ ቢህል
የራስ የሚሉትን እየጣሉና እያኮሰሱ የሌላውን ደግሞ ማንሳትና መንጠቅ እንዲሁም ለጠብ መጋበዝ ስለሆነ ጎጃም ቢወለድም በላይ ኦሮሞ ነው የሚል ሐሳብ የሌለውን ዘፈን መደረቱ የማይጠበቅ አይደለም። በላይን ራሱን በአካል አግኝተው አናግረው ታሪኩን ከስሩ የጻፉት ደጃዝማች ከበደ ተሰማ የታሪክ ማስታወሻ በተሰኘው የታሪክ መጽሐፋቸው ምዕራፍ 17 ገጽ 213 ላይ እንደጻፉት በላይ ዘለቀ የተወለደው እዚያው ጎጃም ምድር በብቸና አውራጃ በእነማይ ወረዳ ልዩ ስሙ ለምጨን ከተባለው ቀበሌ ውስጥ ነው። ይህንን የሚያውቀው ጎጃሚው እንደ ቀትር ሰዓት የሚፋጀው ፊቱ አባ ኮስትር በላይ ለምጨን ላይ ነው ቤቱ ብሎለታል። የበላ አባትም ሙሉ ስማቸው ዘለቀ ላገው አጌ ወይም አገኘው እንጂ ተስፋዬ ገብረአብ ፈልስሞ ለኦነጎች እንዳስተማረው ዘለቀ ላቀው ቂልጡ አያና ገልገል አይደለም። ወጃም ላይ ቢተከሰም ሰሞ ኢትዮጵያ ናት ህልሙ አይደለም በላይ ካልተጠራ የጎጃም ጭፍ የበላይ ዘለቀ አባት ዘለቀ ላቀው የጎጃም የለምጨንና አካባቢ ተወላጅ ናቸው። የበላይ ዘለቀ ቅድመ አያት ወይንም ዘለቀ ላቀው አያት አገኘው ይባላሉ። ያገኘው ትውልድ ቀይ ጎጃም በቀድሞ አጠራር ብቸና አውራጃ ውስጥ የምትገኝ ለምጨን የምትባል ወረዳ ናት። የለምጨን አዋሳኝ ወረዳዎች በረንታ፣ እነማይ፣ ሸበል፣ እናርጅናው ጋር ወዘተ ናቸው። ያገኘው እናትና አባት ዘመዶች የለምጨን አዋሳኝ ወረዳዎች ሆኑትን የበረንታ፣ የሸበልና እነማይ ባለርስቶችና ተወላጆች ናቸው። የበላይ ዘለቀ አያቶች ላቀው አገኘውና እንግዳዬ ብሩ ይባላሉ። የበላይ ሴት አያት ወይዘሮ እንግዳዬ ብሩ በመንደራቸውና በቤታቸው የሚታወቁት በኃይልና ያነታቸው ነበር። በብቸናዎች ዘንድ በላይ ዘለቀ የሚታወቅበት አርማው የሆነው ጀግንነቱ የተገኘው በለምጨን፣ በበረንታ፣ በእነማይ፣ በሸበል፣ በእናርጅናው ጋና በሌሎች አካባቢዎች እየተዟዟረ ባካበተው ተሳትፎ ብቻ ላይ የተመሰረተ ማህበራዊ ጉዳይ ከሴት አያቱ ከወይዘሮ እንግዳዬ ብሩ ኃይለኛነት የተወረሰ አድርገው ይቆጥሩታል። በላይ ዘለቀን ኦሮሞ አድርገው የሚያምታቱ ግለሰቦች የኦነግን የታሪክ አዋቂውና የሻቢያው ሰላይ ተስፋዬ ገብረአብ ከተናገረው ሴራ በስተቀር አንዳች ተጨባጭ ማስረጃ የላቸውም። የበላይ አያት የልምጨኑ ላቀው አገኘው ከትውልድ ስፍራቸው ተነስተው በተለያዩ የኢትዮጵያ አካባቢዎች የተዘዋወሩ ሲሰሩና ሲኖሩ በሕግ ካገቧቸው ሚስቶች በተለያየ ጊዜ አብረዋቸው ከነበሩ ሴቶች ብዙ ልጆችን ወልደዋል። ይህም የሆነው እንደሚከተለው ነው። ንጉሥ ሚኒልክ በወረሃ ጥር 1869 ዓ.ም ደጃቸው ላይ ብጡልን ለማስገበር ሰራዊታቸውንና መኳንንቶቻቸውን ይዘው ወደ እጁና ወረይሉ ዘምተው ነበር። ደጃቸው ላይም በጥር 26 ቀን 1869 ዓ.ም ሰራዊቱንና መኳንንቱን አስከትሎ ለንጉስ ሚኒሊክ ገቡ። በወርሃ የካቲት ንጉስ ሚኒሊክ ሰራዊታቸውን ይዘው ወደ መናገሻቸው ጉዞ ላይ ሳሉ ራስ አዳል ተሰማ በጌምድር ተሻግረው ነጋሽ ወረኛን ድል በማድረግ የሰሜንን ነፍጥ ሁሉ ወሰዱት የሚል ወሬ ሰምተው ኖሮ የጁና ወረይሉ የባጀውን ጦራቸውን ይዘው ደጃቸው ላይ ወደ ደብረ ታቦር እንዲሄዱ አዘው እሳቸው ወደ በጌምድር ተጓዙ። ራስ አዳልም ወደ መናገሻቸው መንቆረር ተመልሰው ኖሮ ሚኒሊክ ሰራዊታቸውን በታንኳ አባይን አሻግረው በደብረ መዊ በኩል አድርገው ወደ ራስ አዳል ከተማ ወደ መንቆረር ገሰገሱ። ንጉሱ መንቆረር ሲደርሱ ራስ አዳል በመሸሻቸው ሰራዊታቸውን ይዘው በጎጃም ሲያልፉ ወታደሮቻቸው በየቦታው ለህዝቡ ትርኢት እንዲያሳዩ በማድረግ ወደ አንኮበር ተመለሱ። የንጉስ ሚኒሊክ ጦር ለጎጃም ህዝብ ትርኢት ካሳየባቸው ቦታዎች መካከል አዴት፣ ደብረ መዊ፣ ደብረ ኤልያስ፣ ቀራኒዮ፣ መርጡ ለማርያም፣ ዲማና ለምጨን ይገኙበታል። አዴት ላይ የተደረገው የሚኒሊክ ጦር ትርኢትን ተከትሎ አዴት መድኃኔዓለም ዓለሞች ካህናቱ አሪያ ስልጣኑ ለምድረ ወሎ ወበጌምድር አጼ ሚኒልክ ያሉት በሰፊው ተራብቶ የተቆሩት የጎጃም አድባራት ሁሉ በየደብራቸው ወረባቸውን እያሰናዱ ሚኒልክን ለመቀበል ተዘጋጁ።
የለምጨን ካህናት አይምሰልክሙ ዘመጻኩ አስአሩም ለምድረ ጎጃም ወጌምድር ይቤ ንጉሠ አጼ ምኒልክ ስምዕክ ወከለ ንጉሠ ኩሉ ክሙ አብያተ ክርስቲያናት ዘከመ አክበሮሙ ለአድባር እንዘይብል እነ ወልደ ዳዊት አሉ። በዚህ ለንጉሥ ምኒልክ በተደረገው አቀባበል የተደሰቱ የንጉሥ ወታደሮች ለተሰብሳቢው የአካባቢውን ሕዝብ ለየት ያለ ወታደራዊ ትርኢት አደረጉ። ብዙ የለምጨን ጎልማሶችም ባዩት የንጉሥ ወታደሮች ልዩ ትርኢት በመማረካቸው የንጉሥ ዳግማዊ ምኒልክ ወታደሮች መሆን ተመኙ። ይህ ፍላጎት ካደረባቸው የለምጨን ጎልማሶች አንዱ ላቀው አገኘው ለንጉሡ የቅርብ ሰዎች ፍላጎታቸውን አሳውቀው ኖሮ ተፈቅዶላቸው የንጉሥ ምኒልክን ጦር ተቀላቅለው ራስ አዳልታየ ወደ ተባለበት አገው ምድር ተጓዙ። ራስ አዳልም ከአገው ምድር በመሸሹ ዳግማዊ ምኒልክ በራስ አዳል ከተማ በመንቆረር አድርገው ጦራቸውን ይዘው ሸዋ ገቡ። የምኒልክን ጦር የተቀላቀለው ላቀው አገኘው ከአመታት የማስገበር ዘመቻ በኋላ ሻለቃ ተብለው የንጉሠ ቤተ መንግሥት የግቢ ዘበኛ ሆኑ። ከዚያም በሹመት የአውራጃ ገዥ ሆነው በቀድሞ ሲዳሞ ጠቅላይ ግዛት የኮንታ አውራጃ ገዢ፣ በቀድሞ ወለጋ ጠቅላይ ግዛት የአርጆ አውራጃ ገዢ፣ በቀድሞ በጌምድር ጠቅላይ ግዛት የደብረ ታቦር ገዢና በቀድሞ ወሎ ጠቅላይ ግዛት የጫቀታ አውራጃ ገዢ ሆነው ሰርተዋል። ሻለቃ ላቀው አገኘው ወለጋ ጠቅላይ ግዛት የአርጆ አውራጃ ገዢ በነበሩበት ጊዜ የወለጋ ተወላጅ ከሆነችው ወይዘሮ ልጆችን ወልደዋል። ሻለቃ ላቀው አገኘው ከወለጋ እመቤት ከወለዷቸው ልጆች መካከል ተሰማ ላቀው አንዱ ናቸው። ተሰማ ላቀው በአርበኝነቱ ዘመን ፊታውራሪ የሆኑ ሲሆኑ ዘነብ ተሰማና ዛሬም ድረስ በብቸና ከተማ በንግድ ሥራ የሚተዳደሩ እርመድ ተሰማ የሚባሉ አዛውንት አባት ናቸው። ላቀው አገኘሁ ከወለጋ እመቤት የወለዷት ሌላ ልጃቸው ሴት ስትሆን ስሟ ቦጋለች ላቀው ይባላል። ቦጋለች የወለደችው ልጅ ስለሌላት ራሷን አልተካችም። በጌምድር ጠቅላይ ግዛት ደብረ ታቦር አውራጃ ይሰሩ በነበረበት ወቅትም የአንድ ባላባት ልጅ የሆነችና የአንድ ወረዳ አስተዳዳሪ ባለቤት የነበረችን እመቤት ጠልፈው ወደ ትውልድ ቀያቸው ጎጃም ለምጨን በመውሰድ ከዚህች ከጠለፏት ሴት ወይዘሮ የደጃዝማች አየለ ታደሰን አባት ታደሰ ላቀውንና ሶማ ሲዋጋ የወደቀውን የጀግናው ሽፈራው ግርባውን እናት አያህሉሽ ላቀውን ወለዱ። የበላይ ዘለቀ አክስት ልጅ ጀግናው አርበኛ ሽፈራው ግርባው በላይ ዘለቀ ከጎጃሙ አስተዳዳሪ ከራስ ኃይሉ በለው ተክለ ሃይማኖት ጋር ተጣልቶ ተከታይ አርበኞችን በመያዝ ሶማ በረሃ በወረዱበት ወቅት ከመንግሥት ታጣቂዎች ውጊያ ተከፍቶ እንደ በላይና እጅጉ ዘለቀ እጅ ሳይሰጥ በጦርነቱ ላይ ሳለ በመሞቱ ከበላይ ዘለቀ ከተሰቀለው ይሻላል ሽፈራው ሶማ የቀረው የተባለለቱ ነው። ይህ ጀግና በአባቱ ከጎጃም ለምጨን ሲሆን በእናቱ ከቤምድር ደብረ ታቦር ነው። ወደ ቀድሞ ምድባቸው ወደ ደብረ ታቦር አውራጃ ገዥነት መመለስ የማይችሉት ላቀው አገኘው አገልግሎታቸው ተቆጥሮላቸው በአውራጃ ገዥነት ከለምጨን ወደ ወሎ ጠቅላይ ግዛት ጫቀታ ተዛውረው በነበሩበት ጊዜ ከሕግ ባለቤታቸው ከኃይለኛዋ የጎጃም ሸበል በረንታ ተወላጅ ከወይዘሮ እንግዳይ ብሩ የወለዱትን የመደብ ልጃቸውን ዘለቀ ላቀውን ከአካባቢው ባላባቶች ልኩ ከሆነችው ከአንዷ ከጣይቱ አሰኔ ጋር ትዳር እንዲመሰርት አደረጉት። ይህ ሁሉ ታሪካዊ ክንዋኔ የተፈጸመው በዳግማዊ አጼ ምኒልክ ዘመን ነው። ላቀው አገኘሁ በጫቅታ ገዥነት ብዙም ሳይቆዩ ሕመም ስላጋጠማቸው ወደ ጎጃም ለምጨን በመመለስ መሬታቸውን እያሳረሱ ያልጋ ቁራኛ ሆኑ። ልጃቸው ዘለቀ ላቀውም አባቱን ለማስታመም ወደ ለምጨን አብሮ ተመለሰ። ልጅ ኢያሱ አልጋ ወራሽ ሆነው በእንደራሴነት ሲሾሙ ዘለቀ ላቀው ወደ አዲስ አበባ ሄዶ ለልጅ ኢያሱ በማደር ባሻ ዘለቀ ተብሎ እንደ አባቱ የቤተ መንግሥቱ ጠባቂ ሆኖ ተቀጠረ። ልጅ ኢያሱ ከስልጣን ሲወርዱ ወደ አገሩ ወደ ለምጨን ተመለሰ። ጎጃም እንደ ተመለሰም ከልጅ ኢያሱ ከስልጣን መውረድ ጋር ተያይዞ በለምጨን በበረንታ በእነማይ በሸበል በእናርጅናው ጋር የሕዝብ አመጽ በመነሳቱ
ከስራው የተባረረው ዘለቀ ላቀውም አመጸኛ ሆኖ ጫካ ገባ። በዚህ ጊዜ በብቸና የራስ ኃይሉ ተክለ ሃይማኖት ሌባ አዳኝ በነበሩት ፊታውራሪ ምቢበል ውዱ ተከበበ። ዘለቀ ላቀውም እጄን አልሰጥም በማለት ተኩስ ተከፈተ። ዘለቀ ላቀውና አብሯቸው የነበሩት ወንድማቸው ከአስር ሰው በላይ ገድለው ብዙ ሰው አቆሰሉ። በመጨረሻ ከፊታውራሪ እምቢያለ የተተኮሰች አንድ ጥይት ዘለቀ ላይ አረፈችና ህይወቱ አለፈች። አብረውት ሲዋጉ የነበሩ ወንድሞቹ እነታደሰ ላቀው፣ አበጀ ላቀውና አለሙ ላቀው ግን በተኩስ ልውውጥ ተመቶ የሞተውን የወንድማቸውና አስማስር ይዘው አመለጡ። ዘለቀ ላቀው ሲሞት ባለቤቱ ጣይቱ አሰኔ ልጆቻቸውን በላይንና ታናሽን እጁ ዘለቀን ይዛ ወደ ወላጆቿ ቀይ ወደ ጫቀታ ተመለሰች። ይህ የሆነው እንግዲህ ታሳስ ወር ላይ 1916 ዓመተ ምህረት ነበር። በላይ በዚህ ጊዜ 14 ዓመት ታዳጊ ልጅ ነበር። በመጨረሻም በላይ ዘለቀ የአባቱን ደም ለመመለስ አጎቶቹ ይዘውት የሸሹትን የአባቱን ናስማስር ውጅግራ ጠመንጃ ይዞ በብቸና ሸፈተ። ብቸና በሽፍትነት ሳለ ፋሽስት ኢጣሊያ ኢትዮጵያን ወረረች። ቀዳማዊ ኃይለ ሥላሴም ለሽፍታ ሁሉ ምህረት አድርገው ጣሊያንን እንዲወጋ ባስነገሩት አዋጅ መሰረት እነ በላይ የጸረ ፋሽስት የአርበኝነት ትግሉን ተያያዙት። ከፍ ብሎ የቀረበው ታሪክ ምንጫች አንደኛ በጸሐፊ ትእዛዝ ገብረ ሥላሴ የተጻፈውና በ1959 ዓ ም የታተመው ታሪከ ነገሥት ዘዳግማዊ ምኒልክ የሚለው የዳግማዊ ምኒልክ ዜና መዋዕል፣ ሁለተኛ በደጃዝማች ከበደ ተሰማ ተጽፎ በ1963 ዓ ም የታተመው የታሪክ ማስታወሻ ሁለተኛ እትም መጽሐፍና ሦስተኛ ፕሮፌሰር ሽብሩ ተድላ በ2008 ዓ ም ያሳተሙት ከጉሬዛ ማርያም እስከ አዲስ አበባ የሚሉት መጽሐፍት ናቸው። እንግዲህ የበላይ የዘር ሐረግ ከፍ ብሎ የቀረበውን ይመስላል። የበላይ አባት ዘለቀ ላቀው የጎጃሙ ተወላጅ የለምጨኑ የላቀው አገኘውና የጎጃማ ተወላጅ የሸበል በረንታዋ የወይዘሮ እንግዳ ይብሩ ልጅ ናቸው። እርግጥ ነው ላቀው አገኘው ወለጋም በጌምድርም ወሎም ሲዳሞም በስራ በሄዱበት ሁሉ ዘመን በፈቀደ ልጆችን ወልደዋል። የበላይ አባት ዘለቀ ላቀውን ግን የወለዱት ከጎጃማ ተወላጅ ከሸበል በረንታዋ ከእንግዳ ይብሩ ነው። ስለዚህ የበላይ አባት ዘለቀ ላቀው በእናቱም በአባቱም የዚያው የጎጃም የለምጨንና የሸበል በረንታ ተወላጅ እንጂ እነ ተስፋዬ ገብረአብ ፈጥረው እንደሚያወሩት ቂልጡ አያና ገልገል የሚባል ኦሮሞ አይደለም። ታናሽ ነው ይሉታል እጅጉ ዘለቀ፣ ታናሽ ነው ይሉታል እጅጉ ዘለቀ። በበላይ ኩል ነው ኦሮሞነቴን በሞጋሳ አስከብር ያለው የሚለው ተስፋዬ ገብረአብ የበላይን አስከሬን በሞጋሳ ባህል መሰረት ኦሮሞ አድርጎት ካልሆነ በስተቀር በህይወት የነበረው በላይ ዘለቀ እውነተኛ ታሪክ ይህ ከላይ የቀረበው ብቻ ነው። እንኳን የበላይ ዘለቀ ማንነት ከላይ በቀረበው መልኩ ጥርት ብሎ ተመዝግቦና ታሪኩ አገር ያወቀው ፀሐይ የሞቀው ሆኖ ሳለ ይህ ባይሆን ኖሮ እንኳ ማንነት ዋናው በልቤቱ የሚወስነው መለያ እንጂ አንድ ሰው ከሞተ ከ71 ዓመት በኋላ ማንም የተስፋዬ ተማሪ እየተነሳ ጎጃም ቢወለድም በላይ ኦሮሞ ነው በማለት የሚደርተው ጨርቅ አይደለም። የአገራችን ዘረኞች ግን የራስ አገር የመፍጠር ትግሉ አልሳካ ሲላቸው የታሪክና የማንነት ሽሚያ ላይ ተሰማርተው ዘፈኑን ታሪኩንና ግጥሙን ሁሉ በብሽሽቅ አጨማልቀውት ፌስቡክ ላይ ታሪክ ለሚማረው የዘመኑ ትውልድ የታሪክን እውነትና ውሸት መለየት እንዳይችል አድርገው አወሳስበውበታል። የሆነ ሆኖ በላይ ዘለቀ የጎጃም ተወላጅ ኢትዮጵያዊ ጀግና አርበኛ ነው። በአርበኛነት ዘመኑ ድንቅ ሐሳብ የሰፈረበት ማህተምም ነበረው። የበላይ ክብ ማህተም በላይ ዘለቀ የኢትዮጵያ ደመላሽ ይላል። እሱም ራሱ በላይ ዘለቀ ሲፈርም በላይ ዘለቀ የኢትዮጵያ ደመላሽ እንባዋን አባሽ ጣሊያንን ደምሳሽ ብሎ ነበር። የበላይ ማንነት ይህ ነው። አበቃ። ከዚህ የተለየ ማንነት የለው። በላይ በዚህ መልክ ራሱን ስለገለጸ ዛሬ ሺህ ተስፋዎች የፈለጉትን ቢደርቱና
አገር ለማዳን ተሰበሰብን ይላሉ። አገራችንና የሞቱላትን ባሊ ታሪኮቿን ለምንደኛ ባግቦ የሚያቀርቡ ምሁራንን ባዮች ሁሉ ቢራኮቱ በላይን ሌላ ሊያድርገው ፈጽሞ አይችልም። ከበላይ ጋር በጀግንነት አብሮ የተዋደቀው የጎጃም ሰው ለበላይ ከገጠመለት አያሌ ሙገሳዎች ከፊሎቹ የሚከተሉት ናቸው። ጎጃም ባርበኝነት እንደምን ታወቀ? ያበታች ዝቂስል ያበላይ ዘለቀ። ያበላይ ዘለቀ የለምጨን በርበሬ ጠላት ተሸበረ እየሰማ ወሬ። ጎጃም አይኑን ታሞ ሲደነባበር የለምጨኑ አንበሳ ይመራው ጀመር። የለምጨኑ አንበሳ መጣሉ ያገሳ የሸበል ንጉስ ገባሉ ማርቆስ። አባ ኮስትር በላይ የለምጨኑ አንበሳ ባክህ ተቆጣ አንተም ራስ ተባል እኛም ጎጆን ንውጣ። ፈረንጅ ምድር ለቆ ቢሄድ በሰማይ የጎጃም አንበሳ ዳመናውን አልፎ ዘለቀ በላይ። ጣሊያን ፍየል ሆኖ ቅጠል ቅጠል ሲያይ የለምጨኑ አንበሳ ነብር ተመስሎ አረደው በላይ። የጎጃሙ ነብር የለምጨኑ አንበሳ አባ ኮስትር በላይ እንደምን ይረሳ? 30 ደጃዝማች 50 ፊታውራሪ ያስቀመጠውን ጭልጥ አርጎ ተጣው በላይ ብቻውን። ያ በላይ ዘለቀ የጦር አጋሰስ ባንድ ቀን ያስገባል መትሮ መትረየስ ብሎለት ነበር። በኋላ ከአዲስ አበባ ከስራም ልጦ ወደ ጎጃም ሲሄድ ሱሉልታ ላይ መያዙን የሰማው የጎጃም ሰው ያ ጥይትና ጦር በያይነቱ የነበረው አርበኛ ጥይትና ሽመላቶ ሳይዋጋ ለሚያሳድዱት እጁን መስጠቱን በተረዳ ጊዜ ጥይት አልቆብህ ድንጋይ ተቸግረህ ሽመል ተቸግረህ አይወይ ወንድም ወንድም አወይ አገር አገር አላለም ወይ ልብህ በማለት በላይ ተዋግቶ እንዲያመልጥ በቦታው ተገኝቶ ጥይትና ሽመል ለጀግናው ባለማቅረቡ የተሰማውን ቁጭት ገልጿል። በመጨረሻም የበላይ መሰቀል በጎጃም ሲሰማ ያባ ጥቅል ሐሳብ ማሰልጠን ነበር ለት ተቀን ሳርፉ ማስተማር ነበር ምኑን ሰለጠን ነው ጀግናው ካልተማረ። ያ በላይ ዘለቀ ታላቁ ዝሆን ጦር መጣልህ በሉት ይነሳ እንደሆነ። የሽፈራው እናት አይዞሽ አታልቅሺ የልቡን ሰርቶ ነው የሞተው ልጅሽ። ተንግዲህ ወንዳለ በየም አላወራ ጀግንነቱ አለቀ ካፓ ኮስትር ጋራ ብሎ ነበር። በርግጥ በላይ ዘለቀ ጀግና ነበር። በርግጥ የኢትዮጵያ ደምላሽ እንባዋን አባሽ ጣሊያንን ደምሳሽ ነበር። የበላይ ዑነት ይሄው ነው። ከዚህ ውጪ ሌላ ዑነታ የለውም። ክብር ለጀግኖች አርበኞቻችን። አሁንም አሁንም ለበላይ እኔ ልቀኝለት ለበላይ ያንሰበታል እንጂ ለበላይ መቼም አይበዛበት።